ይህንን በመነጋገር ላይ ያለን አብዮት አደባባይ የነበረው አከባበር ሲያልቅ የህዝብ ድርጅት አባላት መስፍን ካሱ ነገደ ጎበዜ አንዳርጋቸው አሰግድ ሰናይ ልኬና ሌሎችም ወደ ተቀመጥንበት ቦታ ያለከለኩና የሮጡ መጡ ኃይሌ ፊዳም ተከተለ ምን ነው ጓድ መንግስቱ እርሶን አምነን ተሰብስበን ያፓ የገደለን አላስጣላችሁን ይባስ ብላችሁ ደግሞ እኛን የበለጠ ለማስመታት ለያፓ ጥሪ ታደርጋላችሁ ብለው ከግራ ከቀኛ ዋክቧቸው ጀመረ መንግስቱም አንዴ ቅርታ አድርጉልኝ ብለው ኃይሌ ፊዳንና የተቀሩትን ይዘው ቡና ቤት ውስጥ ወደምትገኘው አነስተኛ ሳሎን ገቡ በዚያች ቀንና ሰዓት መንግስቱ የተነጠቁትን ስልጣን ለማስመለስ መኢሶን ደግሞ ኢያፓን በማስመታት ለስልጣን መንገዱን ለመጥረግ ሴራ ሳይጠነሰስ አልቀረም መጽሐፍትን ይስሙ በዚህ ዝግጅት በታዋቂ ጸሐፊያንና ደራሲያን ተጽፎ የቀረቡ አጫጭር መጣጥፎች ወጥ ድርሰቶች ግለ ታሪኮች ታሪካዊ ሰነዶችና መረጃዎች ለፖለድና በእውነተኛ ታሪክ ላይ ተመሰረቱ መጽሐፎች እንዲሁም ገድሎች ይተረካሉ። ሜዳ ትርካ የኢትዮጵያ አብዮት ሰፊ ፈጣንና ውስብስብ የነበረ ቢሆንም በግሌ ተካፋ የነበርኩበትን በአይኔ ያየሁትንና በማስረጃ ያረጋገጥኳቸውን እውነታዎች በተቻለ መጠን ከወገናዊነት በጸዳ መልኩ በዚህ መጽሐፍ ለማቅረብ ሞክሬያለሁ። የኔ ምኞትና ፍላጎት እኩልነት፣ የሕግ የበላይነትና ዲሞክራሲ የሰፈነባት አንድነቷና ሉዓላዊነቷ የተጠበቀና የበለጸገች አንዲት ኢትዮጵያን ማየት ነው። ዓላማ በመንደር ልጅነት በጎሳና በዘር የሚለወጥ አይደለም። በዚያ የአብዮት ወቅት የተጋረጠብኝን ሴራና ተንኮል በመቋቋም የገባሁትን ቃል ኪዳንና መሐላ ጠብቄ በንጹህ ህሊናና ቅንነት ሀገሬንና ህዝቤን አገልግያለሁ። ደርግ በወሰዳቸው በጎ እርምጃዎች እንደምደሰት ሁሉ በማወቅ በድፍረት ባለማወቅና በስህተት ለተፈጸሙት ደግሞ ሙሉ ኃላፊነትን በመውሰድ በበኩሌ የኢትዮጵያን ህዝብ ይቅርታ ጠይቃለሁ። ጸሐፊው ሌፍተናንት ኮሎኔል ፍስሐ ደስታ የኢትዮጵያ ህዝባዊ ዲሞክራሲያዊ ሪፐብሊክ ምክትል ፕሬዝዳንት። የመጽሐፉ ርዕስ አብዮቱና ትዝታዬ። ጸሐፊ ሌፍተናንት ኮሎኔል ፍስሐ ደስታ። በኢትዮ ሜዳ በድምጽ ተቀናብሮ የቀረበ ክፍል 24 የደርጉ ቋሚ ኮሚቴና ፍጥጫው። ቋሚ ኮሚቴው 17 አባላት ሲኖሩት ከ
እነዚህ መካከል ኮሎኔል ተካ ቱሉና የመቶ አለቃ ገበያው ተመስገን በጠቅላላ ጉባኤው ውሳኔ ለፖለቲካ ትምህርት ሶቪየት ህብረት ተልከው ስለነበር በስብሰባው የሚገኙ አባላት ከ15 አይበልጡም ነበር። በኮሎኔል መንግስቱና በነሻምበል ሞገስ መካከል በተፈጠረው ቅራኔና ለመግባባት ምክንያትም አጀንዳዎችን ለቋሚ ኮሚቴው አቅርቦ በአፋጣኝ ማሶሰን አዳገተ። አዲሱ የደርግ መዋቅር ስራውን ከጀመረበት ጊዜ አንስቶ የሚደረጉ ስብሰባዎች በንትርክና ለመግባባት መቋጨት ቀጠሉ። የደርጉ ስራ አስፈጻሚ መምሪያዎች እንዲሁም ገንዘብ ቤቱ የሚታዘዙት በተቀዳሚ ምክትል ሊቀመንበሩ ነበር። ሻምበል አለማየሁ ዋና ጸሐፊ ከሆኑ በኋላ ግን ገንዘብ ቤቱና የመሳሪያ ማስተጣቀቁን ጭምር እሱት እዛሳይሰጥ ተግባራዊ እንዳይደረግ የሚል መመሪያ በማውጣት የኮሎኔል መንግስቱን ስልጣን የበለጠ እንዲገደብ አደረገ። ነሻምበል ሞገስ የራሳቸውን ስልጣን ለማጠናከር የተለያዩ ዘዴዎችንና ሴራዎችን በመቀየስ ተግባራዊ ማድረግ ጀመሩ። ኮሎኔል መንግስቱም የናለማየሁን አካሄድ በውል የተገነዘቡት ይመስላል። አዲስ በተመደቡበት የሚኒስትሮች ምክር ቤት ስራ ከመጀመር ይልቅ ዛው ደርግ ጽፈት ቤት ባለው ቢሮአቸው በመሆነም በአከባቢ የሚካሄደውን ሁኔታ መከታተል ያዙ። በዚህ ምክንያት መንግስቱ ለጊዜው ስራ ፈት ነበሩ ማለት ይቻላል። በቋሚ ኮሚቴው የዘህነት ውጥረት ሲኖር በውጭ በኩል ደግሞ የአፓይ ጀመረውን ግድያና ሽብር አጠናክሮ በመቀጠሉ የቀበሌ ተመራጮች ከፍተኛ ስጋት ላይ ወደቁ። ይህንን አስመልክቶም ተቀዳሚ ምክትል ሊቀመንበሩን ለማነጋገር ጠየቁ። መንግስቱም ሊያነጋግሯቸው ቃል ስለገቡላቸው ግቢ ውስጥ በሚገኘው ሜዳ ዝግጅት ተደርገው በቀነ ቀጠሯቸው ቢመጡም ሻምበል አለማየሁ እኔም አላውቀው ስብሰባ አይካሄድም በማለት እንዲመለሱ አደረገ። ኮሎኔል መንግስቱ ሌላው ቀርተው ህዝብ እንዳላነጋገር እንኳን ተከልክያለሁ በማለት ስሞታቸውን ለቋሚ ኮሚቴው አቀረቡ። እኔም ክልከላው አግባብ እንዳልሆነ በውስጥ ያለንን ቅሬታ በውስጥ መፍታት እንደሚገባ አንድ መሪ ህዝቡን አታነጋግርም ተብሎ በተለይም ከመጡ በኋላ መከልከል ገበናን ማጋለጥና ሳፋሪም ነው የሚል አስተያየት ሰነዘርኩኝ። ንግግሬን ሳልቋጭ ለወትሮ ጨዋና ጭምት የነበሩት ዋናው ሊቀመንበር ድንገት ጣልቃ ገብተው በማታውቀው ጉዳይ ምን ትዘላብዳለ ሲሉ ዘለፉኝ። ምንም እንኳን ወዳጄ ሻለቃ እንዳለ ለክልካቸው ንገራቸው ለምን ዝም ትላለህ ቢለኝም የነበራቸው ንድሜና ማዕረግ ከግምት በማስገባት በአግራሞት ከመያት በስተቀር መልስ አልሰጠዋቸው። እናለማየው ለወደፊቱም ቢሆን ቋሚ ኮሚቴው ሳይፈቅድ ህዝብን ማነጋገር ክልክል መሆኑን በመግለጽ አቋም በመያዛቸው የመንግስቱ ስሞታ ዋጋ ሳይሰጠው ቀረ። አለማየው የቀበሌ ተመራጮቹ መንግስቱን እንዳያነጋግሩ የከለከለበት ምክንያት ከኢያፓ ጥቃት ራሳቸውን ለመከላከል መሳሪያ ለመጠየቅ መምጣታቸውን ስላወቀ ነበር። በዚሁ በማስተካከክ ሻምበል አለማየሁ ቀደም ብለው በቁጥጥር ስር የነበሩትን የርሻና የብሔራዊ ሀብት ልማት ሚኒስትሮች ዶክተር አስራት ፈለቀና አቶ መብራቴ መንግስቴ ባስቸኳይ እንዲፈቱ የሚል ሐሳብ ያቀርባል። መንግስቱም ሰዎቹ እንዳይፈቱ የተለያየ ምክንያት በመስጠት ሲያንገራግሩ አለማየሁ እነዚህ ኮሚኒስትሮች እንጂ አንተ የግል ገረዶች አይደሉም በማለት ተቃወሟቸው። ሌሎች የቋሚ ኮሚቴ አባላትም መፈታታቸውን ስለደገፉ ሚኒስትሮቹ እንዲፈቱ ተደረገ። እነዚህ ሚኒስትሮች የታሰሩት ያፓ የኢኮኖሚ አሻጥር ሲያካሂድ አልተቆጣጠራችሁም ጥፋቱንም ለመደበቅ ሞክራችኋል በሚል ውንጀላ ነበር። ነሻምበል ሞገስ መንግስቱን ሊደግፉ ይችላሉ ወይም ገለልተኛ ናቸው ያሏቸውን የደርግ አባላትን በተለያየ ሰበብ ከአከባቢው በማራቅ መንግስቱን ብቻቸውን ለማስቀረት እቅድ አወጡ። ይህንኑ ተግባራዊ ለማድረግም በመጀመሪያ ሻለቃ አዲስ ተድላን የኮሎኔል መንግስቱ ልዩ ረዳት የነበረውን ሻምበል መንግስቱ ገመቹንና እኔን ለፖለቲካ ትምህርት ምስራቅ ጀርመን እንዲሄዱ የሚል አጀንዳ ለቋሚ ኮሚቴው አቀረቡ። እኔም ቋሚ ኮሚቴውን የመረጠው ጠቅላላ ጉባኤ ስለሆነ ማንም የቋሚ ኮሚቴ አባል ለትምህርት መሄድ ካለበት የሚፈቅደው ያቋቋመው አካል ስለሚሆን አጀንዳው እዚህ መቅረብ የለበትም ብዬ ተቃወምኩኝ።
ኮሎኔል መንግስቱ ከአጀንዳው በስተጀርባ የተደገሰውን ስለተገነዘቡ መሰለኝ እኔ ስቃወም ፈገግ አሉ። ለማንኛውም አጀንዳው ውሳኔ ሳይገኝ ውድቅ ሆነ። ከስብሰባው ስንወጣም በቀልድ መልክ አስፈላጊ ከሆነም አብረን እንሄዳለን አሉኝ። በሌላ ቀን ዋናው ሊቀመንበር ኤርትራ ያለው ጦር መንግስቱን ለማነጋገር ስለሚፈልግ መንግስቱ ከኮሎኔል ተስፋዬ ገብረኪዳን ጋር ወደ ኤርትራ ይሄዱ የሚል አጀንዳ አቀረቡ። መንግስቱም የጦር ኃይሎች ጠቅላይ አዛዥ እርሶ እንጂ እኔ አይደለሁም፣ ስለዚህ ጦሩን ማነጋገር ያለበት እርሶ ነዎት በማለት መለሱላቸው። ጀነራሉም አንተን ነው የሚፈልጉት ብለው ለማሳመን ቢሞክሩም መንግስቱ ለመቀበል ፈቃደኛ ባለመሆናቸው አጀንዳው አለውሳኔ ተቋጨ። የዚህ አጀንዳ አላማም መንግስቱና ኮሎኔል ተስፋዬ ገብረኪዳን ወደ ኤርትራ ሲሄዱ ጦሩን በማሳደም ሁለቱን በቁጥጥር ስር ለማዋል የታቀደ ሴራ ነበር። ይህም ሳይሳካ ቀረ። በቋሚ ኮሚቴው ስብሰባ በከፍተኛ ደረጃ አከራካሪና አነጋጋሪ የነበረው ጉዳይ ግን የኢያፓ ነበረ። ኢያፓ ቀደም ሲል ከሌሎች ተራማጅ ኃይሎች ጋር አብሮ እንዲሰራ የተደረገለትን ጥሪ ሳይቀበል ቀረ። በተቃዋሚነት ተሰልፎ ሽብርና ግድያ ቢያካሂድም ሀገራችን በአሁን ወቅት በሰሜን በኤርትራ ተገንጣዮችና በቀድሞ የፊውዳል ስርዓት ርዝራዦች፣ በምስራቅና በደቡብ ደግሞ ከሶማሊያ ጋር የድንበር ግጭቱ እየተስፋፋ መጥቷል። በህዝብ ድርጅት ዙሪያ የተሰባሰቡትን ተራማጆች ብቻ ይዘን የትም መድረስ ለማንችልና በመሃል ያለውን ሁኔታ ለማርገብ ተራማጆች በመካከላቸው ያለውን ቅራኔና ለመግባባት ወደ ጎን ትተው አብረው በመስራት አገሪቷ ከተደቀነባት አደጋ እንዲታደጓት በተለይም ለኢያፓ ድጋሚ ጥሪ ሊደረግለት ይገባል የሚለው አጀንዳ ከፍተኛ ጭቅጭቅ አስነሳ። ኮሎኔል መንግስቱ የቀረበውን ሐሳብ በማጣጣል ለዚች ለኢያፓ ነው ወይ ይሄንን ያህል የምትጨነቁት ብለው ሳይጨርሱ ጀነራሉ አረ ይህች የምትባል አይደለችም፣ ውሃው ኃይ የምታሰኝ ያለች ውሱ አይደለችም እንዴ በማለት መንግስቱን በንግግር ጠረቧቸው። ከተጋጋለ ውይይት በኋላ ኢያፓና ሌሎች ተራማጆች በአንድነት እንዲሰሩ ጥሪ እንዲደረግላቸው ከኮሎኔል መንግስቱ በስተቀር ሌሎቹ የቋሚ ኮሚቴ አባላት ተስማሙ። የጊዜያዊ ወታደራዊ አስተዳደር ደርግ ሊቀመንበርም ጥሪውን እንዲያስተላልፉ ተወሰነ። ቋሚ ኮሚቴው ስራውን በአዲስ መልክ ከጀመረ ወዲህ በኮሎኔል መንግስቱና በነሻምበል ሞገስ መካከለ ያለው ውጥረት እየከፋ ቅራኔውም እየሰፋ መጣ። በቋሚ ኮሚቴው ውስጥ የተፈጠረው ውጥረትም በህዝብ ድርጅትና በደርጉ ስራ አስፈጻሚ መምሪያዎች ላይ የራሱ የሆነ ጫናና እንድምታ ነበረው። ለኢያፓ ጥሪ እንዲደረግ የሚለው ውሳኔ ከተላለፈ በኋላ መንግስቱ እየተሸነፈ የኢያፓ ደጋፊዎች ያሸነፉ መጥተዋል የሚለው ወሬ ስለተናፈሰ ደርግ ጽፈት ቤት አከባቢ ውጥረቱና ፍርሃቱ ጨመረ። ሰራተኛው ስራውን አቀዘቀዘ። የህዝብ ድርጅት ካድሬዎች ደግሞ ሳሪያን ለብሰው ኮፍያና ጥቁር መነጽራቸውን ደንቅረው በተለይ በደርግ ካፌቴሪያ ውስጥ ጥግ ጥግ ይዘው ሞቅ ያለ ክርክርና ውይይት ሲያካሂዱ መዋል የተለመደ ሆነ። ማን የማን ደጋፊ መሆኑ ስለማይታወቅም በግቢ ውስጥ በአጠቃላይ አለመተማመን ሰፈነ። በዚህ ወቅት አንድ ከሰዓት በኋላ ኮሎኔል መንግስቱ አስቸኳይ የቋሚ ኮሚቴውን ስብሰባ ይጠራሉ። በርካታ ገጾች የያዘ ጥራዝ በእጃቸው ይዘው እያገላበጡ ይህ ጽሑፍ ስለ ተማሪዎች የትግል እንቅስቃሴና ታሪክ የሚተርክ ሆኖ የኢያፓን ትግል የሚያወድስ በህዝብ ድርጅት ዙሪያ የተሰባሰቡትን ተራማጆች የሚኮንንና ለተፈጠረው የፖለቲካ አለመረጋጋት ተጠያቂ የሚያደርግ ነው። ጽሑፉ እኛ ሳናውቀው እዚሁ ከመካከላችን ለብዙ ሰዎችና መስሪያ ቤቶች ተበትኗል። በህዝብ ድርጅት ዙሪያ የተሰባሰቡትም ጽሑፉ ደርሷቸው እኛን ለፍርድ ለማቅረብ ዝግጅት እየተደረገ ስለሆነ ጽፈት ቤቱን ለቀን እንሄዳለን በማለት አቤቱታ አቅርበዋል። ጥለው ለመሄድም እየተዘጋጁ ነው። ስለዚህ ይህ ጉዳይ በጣም አሳሳቢ ስለሆነ
ጽሁፉ ከየት እንደመነጨና ማን እንዳሰራጨው መነጋገር ስላለብን ነው ይህን አስቸኳይ ስብሰባ ይጠራሁት በማለት የስብሰባውን ዓላማ አስረዱ። ወዲያው ሻምበል አለማየው ፊቱ ተለዋውጦ የተንተባተበ ጽሁፉን ዲዘጋጅ ያደረኩት እኔው ነኝ የተወሰኑ ሰዎች ተመልክተው ታስተያየት ከሰጡበት በኋላ ለቋሚ ኮሚቴው ለማቅረብ በማሰብ ለጥቂት ሰዎች ሰጠዋቸው በማለት ገለጸ። መንግስቱ የጽሁፉ ምንጭ ማን እንደሆነ ቋሚ ኮሚቴው ባለበት ካረጋገጡ በኋላ ሻምበል አለማየው የተበተነውን ጽሁፍ ባስቸኳይ እንዲሰበስብ ለወደፊቱም ቋሚ ኮሚቴው ሳይያውቅና ሳይነጋገርበት ይህን የመሰለ ከባድ ጉዳይ ለሌሎች እንዳይሰጥ እየተመካከሩና ተጠንቅቆ ስለመስራት አስፈላጊነት አውስተው ስብሰባውን አጠቃለሉ። መንግስቱ ቀጥሎ ለሚወስዱት እርምጃ መሰረት እየጣሉ ነበር። ይህ የኢሃፓ የትግል ታሪክ የተዘጋጀው በራሱ በኢሃፓ እንደነበር ግልጽ ነበር። ጽሁፉ ለመንግስቱ የደረሳቸው አለማየሁ በሚስጥር ከሰጣቸው ሰዎች አንዱ ጽሁፉን ጠረጴዛ ላይ ጥሎት ሲወጣ አብሮት የሚሰራ የጦር ሰራዊት መኮንን አንስቶ ስለሰጣቸው ነበር። አለማየሁ የደነገጠው በሚስጥር የሰጠው ጽሁፍ በዚህ ፍጥነት መንግስቱ እጅ ይደርሳል ብሎ ስላልገመተ ነበር። ቋሚ ኮሚቴው ባሳለፈው ውሳኔ መሰረትም የደርጉ ሊቀመንበር ብርጋዴር ጀነራል ተፈሪ በንቲ ጥር 21 1969 ጥሪውን በሬዲዮና በቴሌቪዥን አስተላለፉ። በማግስቱ ጥር 22 ቀን የአዲስ አበባ ህዝብ ከፍተኛ ድጋፉን ለመግለጽ በአብዮት አደባባይ ተገኘ። ህዝቡ እንዲገኝ ኢሃፓም የበኩሉን ከፍተኛ ቅስቀሳ አካሂዷል። የደርጉ ሊቀመንበር ነጭ ሱፍ ለብሰውና ነጭ ባርኔጣ አድርገው በአስራት ደስታ በሻምበል ሞገስ ሻምበል አለማየሁና የአስር አለቃ ኃይሉ በላይ ታጅበው አብዮት አደባባይ በመገኘት ለህዝቡ ንግግር አደረጉ። በዚሁ ንግግራቸው በአገሪቷ ውስጥ የሚገኙ ተራማጅ፣ ጸረ ፊውዳል፣ ጸረ ኢምፔሪያሊስት፣ ጸረ ቢሮክራሲያዊ ካፒታሊስት ኃይሎችና ሌሎችም ዲሞክራሲያዊ ኃይሎች ያንዣበበውን አደጋ በመገንዘብ በመካከላቸው ያሉትን ጥቃቅን ልዩነቶች አቻችለው በብሔራዊ ዲሞክራሲያዊ አብዮት ፕሮግራም መሰረት ኃይላቸውንና አንድነታቸውን በማስተባበር በአስቸኳይ የህብረተሰብ ግንባር የመፍጠር ታሪካዊ ግዴታ ይጠብቃቸዋል። እናት ሀገራቸው ከዚህ የበለጠ የምታቀርብላቸው ጥሪ የለም። ጥሪዋን የማይቀበል ተራማጅ ግለሰብ ወይም ቡድን አለ ብለን አናምንም፣ ሊኖርም አይችልም። ለሰፊው ህዝብ እንቆማለን የሚሉ ተራማጅ ኃይሎች ሁሉ የሰፊውን ህዝብ ህልውና የሚፈታተኑ ጠላቶች በየግንባሩ በተሰለፉበት ሰዓት የተባበረ ግንባር ፈጥረው በህብረትና በአንድነት ታሪካዊ ትግል በማካሄድ በማስተባበርና ለማንኛውም መስዋዕትነት ግንባር ቀደም ሆኖ በመገኘት ምሳሌ መሆን ይኖርባቸዋል። አብዮታዊት እናት ሀገሩንና አንድነቱን ጠብቆ በጽኑ መሰረት ለማቆም መታገልና መሞት የመለየው ለባሹ አደራ ብቻ ሊሆን አይችልም። የሀገሩን ክብርና ነጻነት የሚወድ ማንኛውም ኢትዮጵያዊ ለዚህ ወሳኝ ትግል አማራጭ የለውም አሉ። ዋናው ሊቀመንበር ንግግራቸውን ሳይጨርሱ የተወሰነ ህዝብ ከአደባባይ መውጣት ይጀምራል። ከሊቀመንበሩ ቀጥሎ ንግግር ያደረጉት የመኢሰማ የአዲስ አበባ ነዋሪዎችና የአዲስ አበባና የአካባቢዋ ህዝብ ድርጅት ጽፈት ቤት ተወካዮች ነበሩ። በተለይ የህዝብ ድርጅት ተወካዩ የሱዳንና የሶማሊያ ገዢዎችን ለይቶ አወገዘ። በተጨማሪም ጀብሃ፣ ኢዲዩ፣ ኢሃፓ የተባሉት አድሃሪ ቀልባሽ ቡድኖችን ካወገዘ በኋላ ኢትዮጵያ ዳግማዊ ቺሊ እንዳትሆን የሚፈልግ ሁሉ የውስጥ ጠላቶችን ማለትም ኢዲዩን፣ ኢሃፓንና ጀብሃን ለመደምሰስ ይነሳ በማለት አስገነዘበ። ንግግሩ ሊቀመንበሩ ካስተላለፉት መልእክት በተጻራሪ ኢሃፓን በከፍተኛ ደረጃ የሚያወግዝ መልእክት ነበር። ይህም መኢሶን በኢሃፓ ላይ ሊወስድ ያሰበውን እርምጃ ያመላከተ ነበር። በዚህ መካከል ሊቀመንበሩን አጅበው በሄዱት በተለይም በማስተዋቂያና ህዝብ ግንኙነት ኃላፊው በነበረው በኮሎኔል አስራት ደስታና በህዝብ ድርጅት ካድሬዎች መካከል ማይክሮፎን እስከመነጣጠቅ የደረሰ ሁካታና ብጥብጥ ተከሰተ። የዋናው ሊቀመንበር ንግግር በራዲዮ ሲተላለፍ
እኔና መንግስቱ ደርግ ጽፈት ቤት በሚገኘው ቡና ቤት ደረጃ ላይ ተቀምጠን በማዳመጥ ላይ ነበርን። በዚሁ ጊዜ መንግስቱ ጥሩ ንግግር አይመስልህም ወይ ብለው ሲጠይቆኝ እኔም ቀደም ብለው አይተውት የለም ወይ ስላቸው እንዳዩት ገለጹልኝ። ይህንን በመነጋገር ላይ ያለን አብዮት አደባባይ የነበረው አከባበር ሲያልቅ የህዝብ ድርጅት አባላት መስፍን ካሱ፣ ነገደ ጎበዜ፣ አንዳርጋቸው አሰግድ፣ ሰናይ ልኬና ሌሎችም ወደ ተቀመጥንበት ቦታ ያለከለኩና የሮጡ መጡ። ኃይሌ ፊዳም ተከተለ። ምን ነው ጓድ መንግስቱ? እርሶን አምነን ተሰብስበን ኢያፓ የገደለን አላስጣላችሁን? ይባስ ብላችሁ ደግሞ እኛን የበለጠ ለማስመታት ለኢያፓ ጥሪ ታደርጋላችሁ? ብለው ከግራ ከቀኛ ዋክቧቸው ጀመረ። መንግስቱም አንዴ ይቅርታ አድርጉልኝ ብለው ኃይሌ ፊዳንና የተቀሩትን ይዘው ቡና ቤት ውስጥ ወደምትገኘው አነስተኛ ሳሎን ገቡ። በዚያች ቀንና ሰዓት መንግስቱ የተነጠቁትን ስልጣን ለማስመለስ፣ መኢሶን ደግሞ ኢያፓን በማስመታት ለስልጣን መንገዱን ለመጥረግ ሴራ ሳይጠነሰስ አልቀረም። በአደባባዩ ተገኝቶ የነበሩ የደርግ አባላትም ወደዚህ ቡና ቤት በማምራት በአደባባዩ ተከስቶ ስለነበረው ስርዓት አልበኝነትና መነጋገሪያውን በመንጠቅ ካድሬዎች ስላሳዩት ጋጠወጥነት በማንሳት ለወደፊቱ በዚህ አይነት ከነዚህ ጋር እንዴት መስራት ይቻላል እያሉ ቅሬታቸውን ያሰማሉ። የህዝብ ድርጅት ካድሬዎች ደግሞ ጥግ ጥጉን ይዘው ቢራቸውን እየተጎነጩ ኢያፓ በአሸናፊነቱ ከቀጠለ የወደፊት ዕጣ ፈንታቸው ምን ሊሆን እንደሚችል ይነጋገራሉ። መንግስቱ ከመኢሶንና ወዝሊ ጋር አመራሮች ጋር ጓዳ ውስጥ ሆነው ሴራቸውን ይጎነጉናሉ። ጥር 22/1969 በዚህ መልኩ አለፈ። በሚቀጥሉት 2 ቀናት በደርግ ጽፈት ቤት ግቢ ውስጥ ወሬው ሁሉ ስለ ወቅቱ የፖለቲካ ትኩሳትና ሂደት እንዲሁም ስለ ተከሰተው ጉዳይ ሆነ። ይህንን ተከትሎም ቋሚ ኮሚቴውም ሆነ በግቢው የነበረ ሰራተኛ 100% ስራውን አቁሞ ነበር ማለት ይቻላል። ከውጭ ደግሞ ኢያፓ ተግባራዊ ሊሆኑ የማይችሉ ቅድመ ሁኔታዎችን በመደርደር ጥሪውን ውድቅ አደረገ። የጀመረውን የከተማ ሽብርም አፋፋመ። ይህ የኢያፓ ድርጊት በደርግ ውስጥ የነበሩ ደጋፊዎቹን አስቸጋሪና መስቀለኛ መንገድ ላይ ጣላቸው። በሌላ በኩል እነ ሻምበል ሞገስም ለኢያፓ መሪዎች የተሳሳተ ምክር ማስተላለፋቸው አልቀረም። የኢያፓ አመራር የነበረው ብርሃነ መስቀል ረዳ በዚህን ወቅት ዶክተር ተስፋዬ ደበሳይን አግኝቶ ይህ ኢያፓ የሚያካሄደው ትግል ትክክል አይደለም፣ መቆም አለበት በማለት አሳስቦት ነበረ። ዶክተር ተስፋዬ በበኩሉ ሻምበል ሞገስ የነሱ አባል መሆኑን በመግለጽ እናንተ ከታች ስትመቷቸው እኛ ደግሞ ከላይ እንመታቸዋለን ብሎ ነግሮኛል በማለት መልስ ሰጠው። የዚህ ምክር ውጤት ምን እንደሚሆን ቀጥለን የምናየው ይሆናል። የኢያፓ አመራር የጥር 22ቱን ጥሪ አለመቀበሉ ሁለተኛው ስህተት ነበረ። ከሊቀመንበሩ ጥሪ በኋላ ሰኞ ዕለት በተካሄደው የቋሚ ኮሚቴ ስብሰባ የውጭ ጉዳይ ኃላፊው ሻምበል ሞገስ ኮሎኔል መንግስቱ ሶቪየት ህብረትን እንዲጎበኙ በተደረገላቸው ጥሪ መሰረት ዝግጅቱ ስለተጠናቀቀ በዚሁ በያዝነው ሳምንት እንዲንቀሳቀሱ ጥያቄ አቀረበ። መንግስቱም ጉብኝቱ በአንድ ሳምንት እንዲራዘም መልስ በመጠባበቅ ላይ ለነበረው አምባሳደር እንዲነግረው አሳሰቡ። በመቀጠልም የደህንነት ጉዳይ ኃላፊው ኮሎኔል ህሩይ ኃይለ ስላሴ፣ ሻለቃ ብርሃኑ ባይህና ፒቲ ኦፊሰር ሚካኤል አስገዶ ከአስመራ ጉዟቸው መጨረሻ ሻለቃ ብርሃኑ ሲመለስ ፒቲ ኦፊሰር ሚካኤል ሊያመልጥ ሲል እንደተገደለ ያሳውቃል። አንድ አጣሪ ኮሚቴ ተቋቁሞ ጉዳዩ በአስቸኳይ እንዲጣራ ሐሳብ ያቀርባል። የነሞገስ ቡድን ጉዳዩን ያነሱት ኮሎኔል መንግስቱ አስገድሎታል የሚል ጥርጣሬ ስለነበራቸው ነበረ። ቋሚ ኮሚቴውም ጉዳዩን በአስቸኳይ ይጣራ በማለት ውሳኔ ሰጠ። የመጀመሪያው አጀንዳ መንግስቱ ሶቪየት ህብረት በሄዱበት በዚያው እንዲቀሩ የታቀደ ሲሆን
ሁለተኛው ደግሞ መንግስቱን በግድያው ተጠያቂ ለማድረግ የቀረበ ሐሳብ ነበር። እነዚህ ሁኔታዎች መንግስቱ ፈጣን የሆነ የመከላከል እርምጃ እንዲወስዱ ሳይገፋፋቸው አልቀረም። በውጭ በኩል ጥር 25/1969 ከሰዓት በኋላ በኢሃፓ አስተባባሪነት በዩኒቨርሲቲ ልደታ አዳራሽ የተጠራው የተማሪዎች ስብሰባ ትምህርት ከድል በኋላ የሚለውን መፈክር አንስቶ ደርግን እንዴት መጣል እንደሚቻል ውይይት ያካሂዳል። ከፊሉ ጎጃምና ጎንደር በመሸፈት የኢሃፓን የገጠር ትግል ማጠናከር አለብን፣ አለበለዚያም የከተማን ሽብር በማስፋፋት በአመጽ ደርግን መጣል አለብን እያለ ስትራቴጂ ቀይሳል። ሌሎች ደግሞ አብዮቱ ለሰፊው ህዝብ ጥቅም የሆኑ ስርነቀል እርምጃዎች ወስዷልና አብዮቱን መደገፍ አለብን አሉ። የኢሃፓ ካድሬዎች መድረኩን ተቆጣጥረው የኋለኞቹ ሐሳባቸውን እንዳይገልጹ በመከላከል ባንዳና ፊዲስቶች ያሏቸውን በማጋለጥ ለድብደባ በማዘጋጀት በሩን ዘጉት። በዚህ መካከል ታጥቀው የገቡት የህዝብ ድርጅት ካድሬዎች ጥይት መተኮስ ሲጀምሩ ተማሪዎች ግማሹ በበር ከፊሉ ደግሞ በመስኮት እየዘለሉ ግቢውን ጥለው ፈረጠጡ። ተኩሱ ታላቁ ቤተ መንግስት ድረስ ይሰማ ስለነበር ምን እንደሆነ ለማወቅ ኮሎኔል ዳንኤል ጋር ስደውል እናንተ አልወስናላችሁ ጸረ አብዮተኞች በየቦታው እየፈነጩብን ነው በማለት መለሰልኝ። የመከላከያ ጉዳይ ኃላፊዎች ጉዳዩን ያውቁ ይሆን ብዬ ወደ እነሱ ቢሮ ሄድኩኝ። እዛ እንደደረስኩኝ ኮሎኔል ተስፋዬ ወልደስላሴ እሱን ተከትለው ደግሞ ኮሎኔል መንግስቱ ገቡ። ወዲያው ኮሎኔል ህሩ ይመጣና ካፍንጮ በራ አካባቢ አንድ ባለሸራ ላንድ ሮቨር ከዩኒቨርሲቲ ግቢ ስትወጣ መመልከቱን ነገረን። ተሽከርካሪዋ ደርግ ጽፈት ቤት እንደውም ወደ ህዝብ ድርጅት አካባቢ መግባቷንና ቁጥሯንም መዝግቦ በመያዝ ማስቸኳይ ጉዳዩ እንዲጣራ መመሪያ መስጠቱን ይናገራል። ኮሎኔል መንግስቱ በህሩ ያነጋገር ስላልተደሰቱ ጉዳዩ ሌላ ይመስለኛል ብለው ወደ ኮሎኔል ተስፋዬ ወልደስላሴ ዞር አሉ። ተስፋዬም ተማሪዎቹ ደርግን በአመጽ እንዴት እንደሚጥሉና ያፓ ወደ ስልጣን የሚመጣበትን መንገድ ሲወያዩ ነበር። የኛ ሄደንነት ሰዎችና ተባባሪዎች በስብሰባው ላይ ተካፋዮች ስለነበሩ ባለኝ መረጃ በኢሃፓ ደጋፊዎችና ተቃዋሚዎች መካከለ የተካሄደ የተኩስ ልውውጥ ነው በማለት ያስረዳል። ውይይቱ በዚያ አብቃ እንጂ እነታው ግን በዚያች ላንድ ሮቨር መኪና የነበሩትና በስብሰባ አዳራሹ ተኩስ ከፍተው ስብሰባውን ከበተኑ በኋላ ተመልሰው ደርግ ጽፈት ቤት የገቡት የህዝብ ድርጅት ጽፈት ቤት ካድሬዎች ነበሩ። መንግስቱ ይህንን ያውቁ ስለነበረ ኮሎኔል ህሩይ ጉዳዩ እንዲጣራ መመሪያ መስጠቱን አልወደዱለትም። ከዚያ ወጥቼ ወደ ቢሮዬ ሳመራ ሻምበል አለማየሁ ቢሮ ሻምበል ሞገስ፣ ኮሎኔል አስራት ደስታ፣ ሻምበል ተፈራ ደነቀና የአስር አለቃ ኃይሉ በላይ ተሰብስበው ሲነጋገሩ ስላየኋቸው ጎራ አልኩኝ። እነሱም እኔ በመግባቴ ንግግራቸውን ሳያቋርጡ መንግስቱ እኮ መኢሶንን ይዞ ፓርቲ ሊመሰርት ነው የሚጣደፈው፣ ዛሬም መኢሶኖች ወደ ዩኒቨርሲቲው አዳራሽ ገብተው ወጣቱን ጨረሱት፣ በማንኛውም አይነት መንገድ ተጠቅመን የስልጣን ሩጫውን ማስቆም አለብን እያሉ በጋለ ስሜት ይወያያሉ። እኔም ጣልቃ ገብቼ ይህ የምትሉት የሚሆን አይመስለኝም፣ ይህ ስልት መንግስቱን ነጥሎ ለመምታት እንዲመቸው የመኢሶን ፍላጎት ሊሆን ይችላል፣ ይህን አካሄድ ግን መንግስቱ የሚያጡት አይደለም። ለመሆኑ እናስቆማለን ስትሉ ዘመቻ ክፍሉን፣ መረጃ ክፍሉንና ጦሩን በእጃችሁ ሳትይዙ የምታደርጉት መሯሯጥ ተመልሶ እናንተን የሚጎዳ አይሆንም ወይ? በስሜትና እልህ ከመጋባት ይልቅ ለምን በጥሞና ትነጋገሩም አልኳቸው። እነሱም አንተ ነገሩ አልገባህም ሲሉኝ ከኢሃፓ ድጋፍ አለን በሚል በአጉል ጀብደኝነት የተነሳሱና ያልገባቸው እነሱ መሆናቸውን ስለተገነዘብኩ ዛውትቻቸው ሄድኩኝ። እዚህ ላይ በታንክ የታጠረና ሜካናይዝድ ክፍል ያለው ልዩ ብርጌድ የሚታዘዘው በኮሎኔል መንግስቱ መሆኑንና በሀገሪቱ በተፈጠረው የጸጥታ ችግር አብዛኞቻችንን ወክሎ የላከን ክፍል ወደ ጦር ግንባር በመሄዱ በአዲስ አበባ ሌሎችን የደርግ አባላት ሊከተል የሚችል የረባ ጦር እንኳን እንዳልነበር የተገነዘቡት አይመስልም። በተጨማሪም ኮሎኔል መንግስቱ ከመኢሶን ጋር ሳይሆን በዶክተር ሰናይ ልኬ ድጋፍ የራሳቸውን ድርጅት አብዮታዊ ሰደድ በማቋቋም ላይ እንደነበሩ በሚገባ ያውቃሉ።
ቁጥር 26 እና ኮሎኔል መንግስቱ አሞስ ጥር 26 1969 የጧቷ ፀሐይ ሞቅ ደመቅ ብላውታለች። በወቅቱ የሥራ መግቢያ 3 ሰዓት የነበረ ሲሆን በዛን ቀን ደርግ ጽፈት ቤት የደረስኩት ለ3 ሰዓት 10 ጉዳይ ነበር። ደርግ ጽፈት ቤት ሲደርስ ረፍዶበት ከቤቱ ቁርስ ሳይቀማምስ የመጣው ወደ ቡና ቤት ሲያቀና ከፊሉ ደግሞ ቢሮ ለመግባት በመጣደፍ ላይ ነበር። መኪናዬን አቁሜ ቢሮ ገብቼ የቀኑን ስራዬን ለመጀመር ስዘጋጅ አንድ ወታደር መጥቶ አስቸኳይ ቋሚ ኮሚቴ ስብሰባ ስላለ እንዲመጡ ተብሏል በማለት ይነግረኛል። እኔም ዛሬ ደግሞ ምን ተፈጥሮ ይሆን በማለት ማስታወሻዬን ይዤ ወደ ስብሰባ አዳራሹ ስገባ ከፊት ለፊት ብርጋዴር ጀነራል ተፈሪ በንቲ የደርግ ሊቀመንበርና የጦር ኃይሎች ጠቅላይ አዛዥ አረንጓዴ ወታደራዊ ዩኒፎርም ለብሰው ተቀምጠዋል። ከሳቸው በስተቀኝ ከውስጥ የወታደር ዩኒፎርም ከላይ ግን ነጭ የሲቪል ካፖርት ለብሰው ኮሎኔል መንግስቱ ኃይለማርያም ተቀምጠዋል። ለወትሮ ከሊቀመንበሩ በስተግራ የሚቀመጡት ኮሎኔል አጥናፉ ለህዝባዊ ሰራዊት ምረቃ በወለጋ ክፍለ ሀገር ስለነበሩ ወንበራቸው ባዶ ነበር። የስብሰባው አዳራሽ ቀድሞ የንጉሱ ጽፈት ቤት በኋላ የደርጉ ጽፈት ቤት አካል ሆኖ ንጉሱ ሚኒስትሮችን የሚሰበስቡበት ሲሆን በኋላ የሊቀመናብርት ኮሚቴ ብሎም የቋሚ ኮሚቴው መሰብሰቢያ ሆኖ በማገልገል ላይ ነበር። አዳራሿ 7 ሜትር በ12 ሜትር ስፋት ያላት ናት። ከፊት ለፊት አንድ በርና ሁለት ወደ ውጪ የሚያሳዩ ሰፋፊ መስኮቶች ሲኖሩ ከውስጥ በኩል ደግሞ ውስጥ ውስጡን የሚያስገባ ሰፋ ያለ የመስተዋት መግቢያ በር አለው። መግቢያው በር ስር መጋረጃ ያለው ሆኖ ከውስጥ ወደ አዳራሹ የሚገባውን ሰው በሚገባ ያሳያል። የአዳራሹ ዙሪያ ግድግዳ በትላልቅ የመስተዋት መደርደሪያዎችና መጽሐፍት የተሞላ ነው። ሊቀመናብርቱ ከውስጥ ለሚወጣው በር ጀርባቸውን ሰጥተው ሲቀመጡ ግራና ቀኝ ለተሰብሳቢዎች የሚሆን ረጃጅም ጠረጴዛዎችና ቀዳማዊ ኃይለ ሥላሴ የሚል ማህተም የተቀረጸባቸው ወንበሮች አሉ። ስብሰባው አዳራሹ ከሁለቱ ሊቀመናብርት በተጨማሪ የቋሚ ኮሚቴ አባል ያልነበረው ሻምበል ፍቅረ ሥላሴ ጠረጴዛው መጨረሻ ላይ ተቀምጦ አየሁት። ከጥቂት ደቂቃዎች በኋላ ሌሎችም የቋሚ ኮሚቴ አባላት ቦታ ቦታቸውን ያዙ። ኮሎኔል መንግስቱ ማስቸኳይ ስብሰባው የተጠራበትን ምክንያት የድገት በህብረት ዘመቻ ይቀጥል ወይስ ይቆም የሚለው ነጥብ ላይ ለመወያየት እንደሆነ ሻምበል ፍቅረ ሥላሴ የተገኘው ይህንኑ ለማስረዳት መሆኑን እንደገለጹ ወዲያውኑ አጠገባቸው ያለው የውስጥ ስልክ አንቃጨለ። እሳቸውም ስልኩን አንስተው ካነጋገሩ በኋላ ይቅርታ አድርጉልኝ ጓዶች፣ ከጎንደር አስቸኳይ ስልክ ይፈልገኛል፣ እርሶ ይቀጥሉ ብለው ለሊቀመንበሩ ነግረው በፊት ለፊት ባለው በር ወጥተው ሄዱ። በወቅቱ ጎንደር ክፍለ ሀገር የጸጥታ ችግር ስለነበር ሁኔታውን እንዲያረጋጉ 10 የደርግ አባላት ወደ ቦታው ተልከው ነበር። ልክ እንደወጡም ከውስጥ በኩል ባለው መስተዋት በር ወታደሮች ጠመንጃቸውን ወድረው ሲያልፉ ተመለከትኩኝ። ወዲያውኑ ተከበናል እኮ በማለት ለዋናው ሊቀመንበር ነግሬያቸው ለመመልከት ወደ በሩ ሲዞሩ አንድ ወታደር ጠመንጃውን ወደረባቸው። ከፊት ለፊት ባለው በር ደግሞ አንድ መኮንንና ሁለት ወታደሮች መሳሪያቸውን እንደወደሩ በመግባት ተሰብሳቢዎቹን እጅ ወደ ላይ አሉ። ሻምበል አለማየው ወታደሮች ታሪካቸውን አታበላሹ እያለ ይናገር ነበር። ጀነራል ተፈሪ በዋናው ወይም ፊት ለፊት ባለው በር ሲወጡ ኮሎኔል ተስፋዬ ገብረ ኪዳን ግን በሩ ላይ ቆሞ መሳሪያውን አላስረክብም በማለት ከወታደሮቹ ጋር ጭቅጭቅ ጀመረ። ኮሎኔል ዳንኤል ክፍት በነበረው መስኮት በኩል በእጁ ምልክት ሲሰጠው ሽጉጡን አስረክቦ ወጣ። ሌሎቻችንም ሽጉጦቻችንን እያስረከብን ተራ በተራ ወጣን። ቀደም ብለው ከወጡት መካከል ጀነራሉ በወታደሮች ታጅበው በስተቀኝ በኩል ሲሄዱ፣ ሌሎች ደግሞ ወደ ግራ እንዲታጠፉ ተደረገ። የኔ ተራ ደርሶ ስወጣም ዳንኤል ወዳጄ ስለነበር ምንድን ነው ብዬ ጠየቅኩት። ተው አንተን አይመለከትም በማለት ወደ ህዝብ ደህንነት ጉዳዮች ኃላፊዎች ቢሮ መራኝ። ከኔ በፊት የወጡት ኮሎኔል ተስፋዬ ገብረ ኪዳን፣ ሻለቃ አዲስ ተድላ፣
ሻለቃ አብርሃኑ ባይህና ሲኒየር ቴክኒሻን ገሰሰ ወልደ ኪዳን ተቀምጠው አገኘኋቸው። እኔም ተቀላቀልኳቸው። ከአንድ ከአስር ደቂቃ በኋላ ሻምበል ፍቅረ ስላሴ መጣ። ከኔ በፊት ወጥቶ ስለነበር እስካሁን የት ቆየህ ብዬ ስጠይቀው ከዋናው ሊቀመንበር ቢሮ ስር በሚገኘው ምድር ቤት ከሌሎች ጋር አብሬ የነበርኩኝ ኮሎኔል ዳንኤል መጥቶ አንተ ደግሞ እዚህ ምን ትሰራለህ በማለት አስወጣኝ ብሎ ነገረኝ። ከስብሰባው አዳራሹ ስንወጣ በሩ ላይ ቆሞ እያንዳንዱ አባል ወዴት መሄድ እንዳለበት ሲመራ የነበረው ኮሎኔል ዳንኤል ሲሆን ይህ ስህተት እንዴት ሊፈጠር እንደቻለ ግራ የሚያጋባ ነበረ። ከጥቂት ደቂቃዎች በኋላ ኮሎኔል መንግስቱ ጠመንጃቸውን እንዳነገቱ ብቅ ብለው በደንብ ከተመለከቱን በኋላ ትክክል ነው ብለው ተመለሱ። የመጡትም ቀደም ብለው ማን መቅረት ማን መገደል እንዳለበት በወሰኑት መሰረት ስህተት እንዳይፈጠር ለማረጋጋት እንደነበር ግልጽ ነው። ከጥቂት ቆይታ በኋላ መጀመሪያው ደነበርንበት የስብሰባ አዳራሽ ተጠራን። ወደዚያ ስናመራ ኮሎኔል ተስፋዬ ገብረ ኪዳንን ባለፈው ጀነራል አማን ተገደሉ፣ አሁን ደግሞ ስራቸውን ከሚሰሩበት ቦታ አምጥተን ራሳችን ሾመን እንዴት እነዚህ ሽማግሌ ይገደላሉ? ስለዚህ ለመንግስቱ እንንገራቸው አልኩና ተያይዘን ወደ ቢሮአቸው ገባን። እኛም የመጣንበትን ስንነግራቸው እውነታችሁን ነው በማለት የውስጥ ስልክ አንስተው ከደወሉ በኋላ መነጋገሪያውን እያስቀመጡ አዝናለሁ ጓዶች አልቋል ብለው ነግረውን እያዘነን ወደ ስብሰባው አመራን። ከሁኔታቸው እንደተረዳሁት እኛን ለማስደሰት ብለው እንጂ ሁሉም ነገር ቀደም ብሎ እንዳለቀ በሚገባ ያውቁ ነበር። እንደገባን መንግስቱ መጥተው ስለ ሁኔታው ለጦሩ ማስረዳት ስላለብኝ ኮሎኔል ተስፋዬ ገብረ ኪዳን ከኔ ጋር እንድትሄድ በማለት ጠየቁ። ኮሎኔል ተስፋዬም በማዛቸው ወታደሮች ፊት እጄን ሰቅዬ ወጥቼ ጦሩን ለማነጋገር ፈጽሞ ህሊናዬ ሊቀበለው ስለማይችል አልሄድም እንደውም ወደ ክፍሌ መለሳለሁ አለ። እኔም ከእንግዲህ በዚህ አይነት እዚህ ግቢ ለመስራት ፍላጎት የለኝም፣ እኔም እንደ ተስፋዬ ወደ ክፍሌ መመለስ ፈልጋለሁ አልኩኝ። መንግስቱም ሽጉጣቸውን በማውጣት ይህን እርምጃ ባልወስድ ኖሮ ሁላችንም እናልቅ ነበር፣ በድያችሁ ከሆነ ግን ግደሉኝ በማለት ሽጉጡን ጠረጴዛው ላይ ወረወሩት። በመነጋገር ላይ ያለን በግቢ ውስጥ የተኩስ ድምጽ ተሰማ። አንድ ብረት ለበስ ተሽከርካሪ ወደ ስብሰባው አዳራሽ እንደ ተጠጋ መንግስቱ ውስጡ ገቡ። ሻለቃ ብርሃኑ ባይህም ዘሎ ተከተላቸው። ብረት ለበሱ ወደ ህዝብ ድርጅት ጽፈት ቤት ሲያመራ መሳሪያችንን የተቀማነው ግን እኛ ባዷችንን ሜዳ ላይ ቀረን። ተክሱ የዘመቻና ጥበቃ እንዲሁም የመረጃ መምሪያዎች በሚገኙበት አካባቢ እያየለ መጣ። እኔና ሻለቃ አዲስ ያስተዳደርና የህግ ጉዳዮች ኃላፊዎች ቢሮ ፊት ለፊት ባለው ገዥ መሬት ላይ ስለነበርን የተኩሱን ሁኔታ ለመመልከት አመቺ ነበረ። እየቆየ ሲሄድም ግቢው በሙሉ በተኩስ ተናጠ። የተኩሱ አጀማመር እንዲህ ነበረ። ከስብሰባው የተወሰዱት የቋሚ ኮሚቴ አባላት ጀነራል ተፈሪ በንቲ፣ ኮሎኔል አስራት ደስታ፣ ኮሎኔል ህሩይ ኃይለ ሥላሴ፣ ሻምበል ሞገስ ወልደ ሚካኤል፣ ሻምበል አለማየው ኃይሌ፣ የአስር አለቃ ኃይሉ በላይና የማዕከላዊ ኮሚቴ አባል የነበረው ሻምበል ተፈራ ደነቀ ከሊቀመንበሩ ጽፈት ቤት ስር በሚገኘው ምድር ቤት ድምፅ በሌለው መሳሪያ ተረሸኑ። ኮሎኔል ዳንኤል ሰዎቹ የተገደሉ መሆኑን ለዶክተር ሰናይ ልኬ በስልክ ይነግረዋል። ሰናይም ደስታውን ለመግለጽ ከታች ከህዝብ ድርጅት ጽፈት ቤት እየሮጠ ወደ ኮሎኔል ዳንኤል ቢሮ ሲገሰግስ በተመሳሳይ ጊዜ እና ለማየሁ ደጋፊ ነው ተብሎ የሚጠረጠረውን የደርግ ምርመራ ክፍል ኃላፊ ሻለቃ ዮሐንስ ምትኩን ይዞ እንዲመጣ አንድ የሃምሳ አለቃ ተልኮ ነበረ። ሻለቃው መሳሪያውን እንደያዘ ታጅቦ እየመጣ የኮሎኔል ዳንኤል ቢሮ አጠገብ ሲደርስ አጃቢውን የሃምሳ አለቃውን በመግደል መሳሪያውን ነጥቆ ወደ ዳንኤል ቢሮ ሲገባ
ዶክተር ሰናይ ደረጃውን ሲወርድ አየው። ዶክተር አንተን ነበር የምፈልገው ይልና ጥይቱን ያርከፈክፍበታል። ከዚያም በመስኮት በኩል ይዞርና ኮሎኔል ስዩም መኮንን፣ ሻለቃ ለገሰ በላይነ፣ ሻለቃ ታምራት ሸመናንና ሻምበል እሸቱ ገብረህይወትን ሰብስቦ ስለ ሁኔታው ገለጻ በማድረግ ላይ በነበረው በኮሎኔል ዳንኤል ላይ ጥይት ያዘንብበታል። ሌሎቹ ተሰብሳቢዎች መሬት ላይ በመንከባለል ራሳቸውን አዳኑ። ሻለቃውም ኮሎኔል ስዩምን በኋላም ጀነራል ፍለጋ ወደ ቢሮ ሄዶ ስላጣው አንድ በጠንካራ ግንብ የተሰራ መዝገብ ቤት ውስጥ በመግባት ምሽግ ይዛል። ሻለቃውን ከመሸገበት ለማስወጣትም ከባድ ተኩስ ተካሄደ። በመጨረሻም ግንቡ በታንክ እንዲደረመስ ተደርጎ ሻለቃ ዮሐንስ ምትኩ ያፈራረቀ የተኩስባቸው ከነበሩ አንዱ ዚና አንድ ክላሽ ጠመንጃ ጋር ራሱን ገድሎ ተገኘ። በሻለቃው ተኩስ ኮሎኔል ዳንኤል አስፋው ጭንቅላቱን ተመቶ ወዲያውኑ ሲሞት፣ ዶክተር ሰናይ ልኬ ግን ሆስፒታል ከደረሰ በኋላ ከሰዓታት በኋላ አረፈ። በተጨማሪ ምክትል ያስር አለቃው በላቸው አርጋውና የአምሳ አለቃ ዳምጠው ጓንጉል የተባሉ የበታች ሹማምንት በሻለቃው ተገድለዋል። ጥር 26 በታላቁ ቤተ መንግሥት በጸረ አብዮተኝነትና በአብዮት ወገን የተሰለፉ 11 ሰዎች ተገደሉ። የመጀመሪያው የሚኒሊክ ቤተ መንግሥት ሴራም በዚሁ ተደመደመ። ኮሎኔል መንግሥቱም ጥር 26 1969 ባካሄዱት መፈንቅለ መንግሥት በደርግ ውስጥ የበላይነታቸውን ተቀዳጁ። በሕዝብ ድርጅት ዙሪያ ተሰባስቦ የነበሩ የየድርጅቱ መሪዎችም በተወሰደው እርምጃ በመደሰት የኮሎኔል መንግሥቱን ቆራጥ እርምጃ አደነቁ። የመኢሶን አመራር አባላትም እየዘለሉ ያቅፏቸውና ይስሟቸው ጀመረ። በግቢው ሰፍኖ የነበረው ውጥረትም ረገበ። ኮሎኔል መንግሥቱና የሕዝብ ድርጅት በአሸናፊነት በመውጣታቸውና ለተወሰደው ቆራጥ እርምጃ ሕዝቡ ድጋፉን እንዲገልጽ በመዋቅሮቻቸው በኩል ባስተላለፉት ጥሪ መሠረት በሺዎች የሚቆጠሩ የአዲስ አበባ ነዋሪዎች ጥር 26 1969 በአብዮት አደባባይ ከፍተኛ ድጋፍ ሰልፍ አካሄዱ። ኮሎኔል መንግሥቱም የአምሳ አለቃ ለገሰ አስፋው፣ ፒቲ ኦፊሰር ታምራት ፈረደ፣ ጁኒየር ኤርክራፍትስማን ደምሴ ካሳይን አስከትለው አብዮት አደባባይ ተሰብስቦ ለነበረው ሕዝብ ንግግር አደረጉ። ንግግሩ በጣም ሰፊና ረጅም ቢሆንም አጠር ባለ መልኩ እንደሚከተለው ነበረ። ከዚህ የመሳፍንት ልጆችና ቅጥር ነፍሰ ገዳዮች ስድ በለቀቁበት ጭፍጨፋ ስንት ታጋይ ወጣቶች ተሰውብን፣ ስንት የሕዝብ ድርጅት ጉዳይ ጊዜያዊ ጽፈት ቤት ጓዶቻችን፣ ስንት የሰፊው ሕዝብ መለዮ ለባሾች አለቁብን፣ ከደርግ የውስጥ አርበኞች አይዟችሁ ኃይል አሳዩ እየተባሉ ትናንትናና ከትናንት ወዲያ ብቻ በቅጥር ነፍሰ ገዳዮች አራት የቀበሌ ማኅበራት መሪዎች፣ አንድ የወዛደር መሪ፣ አንድ ከፍተኛ የመንግሥት ባለሥልጣን፣ ሁለት አብዮታዊ ወጣትና አንድ የፖሊስ አባል ተገድለውብናል። በትናንትናይቱ ዕለት እንኳን ሌፍትናንት ኮሎኔል ዳንኤል አስፋውን የመሰለ ከመጀመሪያ እስከ መጨረሻ ቀንና ሌሊት ሳይሉ ለአብዮቱና ለእናት ሀገሩ የሠራ አብዮታዊ መኮንንና ሌሎችም መለዮ ለባሾች እንዲሁም ዶክተር ሰናይ ልኬ የሕዝብ ድርጅት ጽፈት ቤት ምክትል ሊቀመንበር የመሰሉትን የአብዮታችን ቀኝ እጆች አጥተናል። ባለፉት አራት ወራት ውስጥ በእነዚህ አድሃሪዎች አይዟችሁ በተባለበት መንግሥት ተገቢ ሥራውን እንዳይፈጽም በውስጥ አርበኞች እጁ ተጠፍሮ በቆየበት የትግል ወቅት በቅጥር ነፍሰ ገዳዮች ጥይት ያለቁትን የቀበሌ ማኅበራት መሪዎች፣ መለዮ ለባሾች፣ ወዛደሮችና ተማሪዎች ቤት ይቁጠራቸው ከማለት በስተቀር ሌላ የምንለው ነገር የለም። ከእንግዲህ የሰፊው ሕዝብ ወገኖችና መሪዎች በየጥሻው በአናርኪሲስቶች አይደፉም። ሽብሩ ከሰፊው ሕዝብ ሰፈር ወጥቶ ወደ አድሃሪያን ሰፈር ይገባል። አድሃሪያን በእኛ ሰፈር ለሚነዙት ሽብር እኛም በእነሱ ሰፈር ሽብር በመልቀቅ አጸፋውን እንመልስላቸዋለን። በዚህም የጓዶቻችንን ደም እጥፍ ድርብ አድርገን ለመበቀል የሰፊውን ሕዝብ ወገኖች ለአዳህሪያን ፋታ ሳንሰጥ እናስታጥቃለን። ዲሞክራሲያዊ መብቶች በይፋ እናረጋግጣለን። የሳውዲ አረቢያ ነገሥታትና መሳፍንት፣ የሱዳን ጸረ ኮሚኒስት ንዑስ ከበርቴዎችና ሌሎች የአካባቢ አድሃሪዎች በሲአይኤ አስተባባሪነት
ከኢዲዩ ከኢሃፓና ከጀበሃ ጋር የሚመሳጠሩበት ከንቱ ሴራና ለዚህና ታገራችን የሚያሳዩት ጥላቻ ካቢዮታዊነታችን ሌላ ምንም ምክንያት የለውም በማለት ከሊዮን ትሮትስኪ አባባል ለምሳ ሲያስቡን ለቁርስ አደረግናቸው የሚለውን ጥቅስ ከገለጹ በኋላ ካሰሟቸው መፈክሮች በከፊል የተራማጆች ህብረትንን መስረት የወዛደሩን ፓርቲ እንመስረት ትጥቅ ለነቁ ለተደራጁ ወዛደሮች ዲሞክራሲያዊ መብቶች ለጭቁኖች ባስቸኳይ አብዮታችን ከተከላካይነት ወደ አጥቂነት ይሸጋገር የሚሉ ነበሩ። ኮሎኔል መንግስቱ ያደረጉትን ንግግር ያዘጋጁት ዶክተር ነገዴ ጎበዜ ሲሆኑ መፈክሮቹም መኢሶን ሰፊው ህዝብ በሚለው ልሳኑ ይጣቀምባቸው የነበሩ ነበሩ። ኮሎኔል መንግስቱ ንግግራቸውን እንዳበቁ ዱላ ተሸክሞ ወደ አደባባዩ የመጣው ህዝብ አስታጥቁን አታስጨርሱን በማለት ያዘውን ዱላ ኮሎኔል መንግስቱ ፊት ቆለለው። ምንም እንኳን ይህ የትጥቅ ጥያቄ በተደጋጋሚ በመኢሶንና የህዝብ ድርጅት ካድሬዎች ይነሳ የነበረ ቢሆንም የዱላው ሸክምም በእነዚህ ካድሬዎች የተቀነባበረ ቢሆንም ኮሎኔል መንግስቱ ቀደም ብለው ትጥቅ እንደሚያስታጥቁ በንግግራቸው ቃል ገብተዋል። በመሆኑም መኢሶን ይፈልግ የነበረውን የትጥቅ ጥያቄ ዶክተር ነገደ ባዘጋጀው ንግግር አስቀድሞ መልስ እንዲሰጠው አድርጓል። ኮሎኔል መንግስቱ ከዚህ ድጋፍ ሰልፍ እንደተመለሱ በሶቪየት ህብረት አምባሳደር ራታኖቭ መሪነት ሁሉም የሶሻሊስት ሀገሮች ተወካዮች ደርግ ጽፈት ቤት ተገኝተው በተወሰደው እርምጃና ኮሎኔል መንግስቱ አሸናፊ ሆነው በመውጣታቸው ደስታቸውን ገለጹ። አንዳንዶቹም እየተንደረደሩ ይስሟቸው ጀመረ። የመኢሶን ድርጅትም ተቃዋሚዎች ናቸው ያላቸውን የደርግ አባላት ቀኝ ክንፍ በማለት በኮሎኔል መንግስቱ ካስመታ በኋላ ብቻቸውን ይዞ በመውጣት እሳቸውን አስወግዶ ስልጣን ለመያዝ ለነበረው ፍላጎት መንገዱን መጥረግ ጀመረ። መኢሶን የካቲት 5 1969 አርብ ጥር 27 የተካሄደውን ሰልፍ አስመልክቶ በሰፊው ህዝብ ልሳን ቁጥር 51 አሁን በተፈጠረው አዲስ ሁኔታ በመጠቀም በተቻለ ፍጥነት ቢሮክራሲውን ማጽዳት ያስፈልጋል። የነኢሃፓ ኢዲዩ ኢምፔሪያሊዝም ደጋፊዎችና ቡችሎች በመሆን የታወቁትን ቢሮክራቶች ከስልጣን ማስወገድ ብቻ ሳይሆን መቅጣትም ያስፈልጋል። እንደዚሁም በሰፊው ህዝብና ተራማጆች ላይ የግድያ ሙከራ የፈጸሙትን ቅጥረኛ ነፍስ ገዳዮች ያለ ምህረት መቅጣት የግድ አስፈላጊ ነው። ነኢሃፓና ኢዲዩ የኢምፔሪያሊዝም መሳሪያዎች እንደመሆናቸው መጠን የነሱ ደጋፊዎችና ቡችሎችን በመቅጣት ብቻ ሳይወሰኑ የኢምፔሪያሊዝምን ልዩ ልዩ ቀጥተኛ ኤጀንቶችንም በሚገባ ከቁጥጥር ስር ማዋል የግድ ያስፈልጋል። አለበለዚያ አለባብሰው ቢያልፉ ባረም ይመለሱ ይሆናል። ለአብዮቱ ፋታን ለማግኘት አድሃሪዎችን ፋታ ማሳጣት አስፈላጊ ነው በማለት በወቅቱ አስተያየቱንና ፍላጎቱን ገልጿል። ጀነራል ተፈሪ በጸረ ኮሎኔል መንግስቱ እንቅስቃሴ ውስጥ ተካፋይ የሆኑት ከአሜሪካን በመጣውና የያፓ ባል በነበረው ልጃቸው የአይንሸት ምክንያት ነው የሚሉ አሉ። የኩባ ኮሚኒስት ፓርቲ የማዕከላዊ ኮሚቴ አባልና የውጭ ጉዳይ ኃላፊው ቫልዴዝ ቪቮ ያልታወቀው አብዮት በሚለው መጽሐፍ ሐቀኛ አብዮተኞች በኮሎኔል መንግስቱ እየተመሩ የወሰዱትን እርምጃ ያደንቃል። ተቃዋሚዎቻቸውን በአንድ ሰዓት በመቅደም በወሰዱት ጸረ መፈንቅለ መንግስት እርምጃ ሀገሪቷን ከከፍተኛ ደም መፋሰስ አብዮቱንና የአብዮቱን ሂደት ከቅልበሳ ለመጠበቅ እንደቻሉም ይከራከራል። ይባይሆን ኖሮ ጀነራል ተፈሪ በንቲ እንደ አውሮፓውያን አቆጣጠር የካቲት 3 1977 ከጧቱ በ3 ሰዓት መፈንቅለ መንግስት ለማካሄድ ከአሜሪካው ማዕከላዊ የስለላ ድርጅት CIA እና ከሌሎች የስለላ ድርጅቶች ጋር በመስራት ላይ ነበሩ ይላል። ይህንኑ የሚያረጋግጡ ሰነዶች እንዳሉና ነዚህንም ሰነዶች ፊደል ካስትሮ እንዳዩአቸው ይገልጻሉ። ጀነራል ተፈሪ ጦር ኃይሎች የመረጃ መኮንን ሆነው ከመስራታቸውም በላይ ለአሜሪካው ወታደራዊ አታሼ ሆነው አገልግለዋል።
ነሻለቃ ሲሳይ ሀብቴ ከተገደሉ በኋላ የኢትዮጵያ መንግስት ለማፍረስ ስለሚቻልበት ሁኔታ በንጉሱ ጊዜ የውጭ ጉዳይ አማካሪ የነበሩት ጆን ስፔንሰር አሜሪካን ኮንግረስ ቀርበው ቃላቸውን በሰጡበት ጊዜ መፈንቅለ መንግስት ለማካሄድ የሚረዳው ተተኪ ኃይል የሚገኘው ከአዲስ አበባ ስለመሆኑ ምስክርነት ሰጥተው እንደነበር ማስታወሱ እዚህ ላይ ይጠቅማል። ከነ ጀነራል ተፈሪ ግድያ በኋላ የአሜሪካ መንግስት በሰብአዊ መብት ረገጣ ሰበብ ለኢትዮጵያ ይሰጥ የነበረውን የመሳሪያ እርዳታ ማቆሙን ይፋ አደረገ። ኮሎኔል መንግስቱ አስቀድመው እርምጃ ባይወስዱ ኖሮ ያፓ በግዚያዊ ህዝባዊ መንግስት ሽፋን ስልጣኑን ይዝ እንደነበር አያጠያይቅም። በመሆኑም ያፓ በሶማሌ ወረራና በኦጋዴን ጥያቄ ላይ ብሎም ስለ ኤርትራ መገንጠል የሚወስዳቸው አቋሞች ምን ይሆን ነበር የሚለው እንዳለና እንደተጠበቀ ሆኖ አብዮቱንና ደርግን ደግፈው እንቀሳቀሱ በነበረው የፖለቲካና ህዝባዊ ድርጅቶች ላይ ሊወስድ የሚችላቸውን የቂም በቀል እርምጃዎች ግን ከወዲሁ መገመት የሚያዳግት አይመስለኝም። ውድ የሜዳ ትረካ ተከታታዮች አብዮቱና ትዝታዬ መጽሐፍ ትረካ ክፍል 24 በዚህ አብቅቷል። በቀጣይ ክፍል 25ን ይዘን እንመለሳለን።